ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ? እንደምን አላችሁ? ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ ጓደኞቼ፣ ሁላችሁም እንደምን አላችሁ? እግዚአብሔር ይመስገን። ሰሞኑን ያው አዲስ ነገር እየወጣ ነው፣ በፌስቡክም በዩቲዩብም አንዳንድ ነገሮች ደስ የሚሉ ጥሩ ነገሮች እያየን ነው፣ እየሰማን ነው። በጣም ደስ ይላል። በሌላኛው ሳይድ ደግሞ በጣም መጥፎ ነገር ለጆሮ የሚቀፍ ያው የሀገራችን ጉዳይ የሚታወቀው ነው። ስለዚህ ፈጣሪ አምላክ ጥሩን መልካሙን ያብዛልን፣ መጥፎውን እኛን ህዝባችን የሚጎዳውን ደግሞ እግዚአብሔር አምላክ ይቀንስልን እላለሁ። ዛሬ ይሄ ወንድማችን ልጅ ነው። ወንድማችን በጣም ልጅ ነው፣ ግን ሰሞኑን ፎቶ በፌስቡክ ላይ ወደዛ ወደዚህ ሲደረግ እያየው ነው። እና ለምንድን ነው የሚረዳው? እንትን ምንጣፍ ስለተሸከመ ነው ወይ? ምን አደረገ? እጅ እግር አለው። ለምንድን ነው የሚረዳው? ብዙ የሚረዱ ሰዎች አሉ የሚባል ነገር በጣም እየሰማው ነው። በሌላኛው ሳይድ ደግሞ እንኳን ተረዳ ደስ ይላል፣ ምን ችግር አለው? በጣም ደስ ይላል የሚል ነገር እየሰማው ነው። ስለዚህ የኔን ደግሞ ሀሳብ እናገራለሁ ማለት ነው፣ በዚህ ላይ የገባኝን ነገር። ለምን ሁላችንም የተለያየ ሀሳብ እና አስተሳሰብ ነው ያለን በማንነታችን ማለት ነው። ስለዚህ የኔ ሀሳብ በዚህ ልጅ ላይ የምለው ምንድን ነው፣ ፈጣሪ ማለት ነው፣ ፈጣሪ አሁን እሱ እጅ ስላለው እግር ስላለው ጤነኛ ስለሆነ ይረዳ አይረዳ የሚለው ነገር ውስጥ ሳልገባ በፊት ይሄ እኛ ፈቅደን ያደረግነው ነገር አይደለም። ፈጣሪ ሰውን የሚያገኝበት፣ ፈጣሪ ሰውን ሰው የሚያረግበት፣ ጸሎቱን የሚሰማበት ፈጣሪ እኛን የሆነ ሰዓት ላይ ጸሎታችንን የሚሰማበት አጋጣሚና ሁኔታ በጣም ይለያያል። ያ ነው የኔ ሀሳብ። ምክንያቱም አሁን ይሄ ልጅ እንግዲህ በጣም የሚለፉ ስንት ደግሞ አሉ ከሱ የበለጠ፣ ግን እግዚአብሔር አምላክ ፍቃዱ ስለሆነ ነው ለሱ ይሄ በቃ ልጄ የዛሬ 2 ዓመት ወይ የዛሬ 3 ዓመት በዚህ ምክንያት። የሰው ልጅ የመነሻ ምክንያቱ ይለያያል ወገኖቼ። የሰው ልጅ ጸሎቱ የሚሰማበት መንገድ ይለያያል። ህይወቱ የሚቀየርበት መንገድ ይለያያል። ስለዚህ ፎቶ ያነሳውም ልጅ ይሄንን ብሎ አልነበረም ያነሳው። ልጁም ታቦትን ለማክበር ለራሱ መልካም ልጅ ስለሆነ ጥሩን ስራ ለራሱ ብሎ ደስ ብሎት ነው ያደረገው እንጂ እረዳለሁ ወይም ደግሞ እንደዚህ ይደረግልኛል ብሎ አይደለም። ግን ይሄ የእግዚአብሔር እንትን ነው፣ በቃ የእግዚአብሔር ያደረገው ስራ ነው እኮ። ይሄ ልጅ የሆነ ወይ አይኑ ጠፍቶ እጅ እግር ስለሌለው መስራት ስለማይችል አይደለም፣ በቃ እግዚአብሔር ፍቃድ ነው። እግዚአብሔር በዚህ ነው እሱን ሊያነሳው፣ እሱን ሊያግዘው፣ እሱን አይዞ ሊለው የፈለገበት ምክንያት በዚህ ነው፣ በዚህ ፎቶ ማለት ነው። ስለዚህ አንዳንድ ጊዜ አቃለው አስተሳሰባችን የሁሉም የተለያየ ነው፣ ግን ለምንድን ነው እሱ ከእንትን የሚለው እንደዚህ ስላደረገ ነው ወይ እንደዚህ ስላደረገ ስላላደረገ አይደለም። የሰው ልጅ በተለያየ አጋጣሚ ፈጣሪ አምላክ የውስጡን አይቶ በተለያየ አጋጣሚ ሁላችንም ያነሳናል። ከወደቅንበት ከትቢያ ከወደቅንበት ከአፈር ላይ ያነሳናል። በሰው ሊሆን ይችላል፣ በማንም ሊሆን ይችላል። ፈጣሪ አምላክ እኛን የሚያነሳበት እንትን ይለያያል፣ ሁኔታዎች ይለያያል። ስለዚህ አንዳንድ ጊዜ የሆነ ነገር ሲፈጠር ለሰው ለምን እንዲሆነ አንበል። እግዚአብሔር ይመስገን ይረዳ፣ ምን ችግር አለው? አይተነዋል፣ ያለበትን ሁኔታ አይተነዋል። በጣም ደስ ይላል፣ ምን ችግር አለው? እና እኛ በአንዳንድ ጊዜ እኛ ብለን ይመስለናል፣ እኛ ስላለን አይደለም እኮ። አንድ ሰው ለምሳሌ እኔ ለአንድ ሰው አንድ ጎረቤቴ ለምሳሌ ልጅ ያላት ምን ያላት አልነገረችኝም፣ ግን ሳትነግረኝ ይሄኔ ልጆች ቢኖሯትና ቁርሳቸውን የሚበሉበት ሻይ የሚያፈሉበት አጥተው
እኔ ለልጇ በቃ ዛሬ ምንድነው ዛሬ ደስ ብሎኛል ለኔ የሆነ ነገር ደርሶኝ ማለት ነው በቃ ደስ ብሎኛል ዛሬ ብዬ ለልጇ 100 ብር ብሰጣው እኔ ደስ ያሰኘኝና ለኔ ለሷ እንድሰጣት ለልጇ 100 ብር እንድሰጣት ያደረገኝ ፈጣሪ ነው። ያቺ 100 ብር ለነሱ ሻይ መጠጫ ምክንያት እንድትሆናት ነው። ገብታችኋል? ስለዚህ ፈጣሪ አምላክ ለሁሉም ነገር ምክንያት አለው። ለሚያረገው ነገር ምክንያት አለው። ለሚሰጠን ነገር ምክንያት አለው። ማንም ሰው እንደ ተጎሳቆለ፣ ማንም ሰው እንደ ተሰቃየ፣ ማንም ሰው እንደ ተንከራተተ አይቀርም። የሚነሳበት መንገድ የሚነሳበት ጊዜ ይለያያል እንጂ ማንም ሰው ትቢያ ላይ እንደወደቀ ማንም ሰው ሁላችንም እንደ ተራብን እንደ ተሰቃየን አንቀርም። ፈጣሪ አምላክ ሁሉንም ለዋጭ አምላክ ነው። ሁሉንም ወደ መልካም የሚያደርግ አምላክ ነው። ስለዚህ ፈጣሪ አምላክ ያደረገውን ነገር አንዳንድ ጊዜ በቃ ጥሩ ነገር መናገር ካልቻለን ወይ ዝም ማለት የማንችል ከሆነ ወይ በቃ እንደዚህ ለምን እንደሆነ ከማለት ወይ አለመናገር በቃ ዝም ማለት። ለምን እግዚአብሔር ያደረገውን ነገር ለአንድ ሰው እግዚአብሔር አምላክ መልካም ነገር ሲያደርግ ለምን እንደሆነ ብዙ የሚረዱ አሉ እኮ። እንዴ የሚረዱትም እግዚአብሔር አምላክ ጊዜያቸው ሲደርስ ይረዳሉ። ግን ጊዜው የዚህ ልጅ ነው። ዛሬ አንተን ነው ማነሳው፣ ዛሬ መስኪ አንቺን ነው ማነሳው። ትቢያ ላይ ወድቀሻል፣ እርቦሻል፣ ተቸግረሻል፣ ተሰቃይተሻል፣ ዛሬ አንቺን ነው ማነሳው ካለኝ የኔ ተራ ነው ማለት ነው። የአንዱ እህቴ ተራ ደግሞ ቀጣይ ይሆናል ማለት ነው። ስለዚህ ለሁሉም ጊዜ ያለው ፈጣሪ የሚያረገውን ነገር በሰዎች ላይ አድሮ አያችሁ። በዚች ፎቶ ይሄንን ማን እንዳነሳው እንኳን በማያውቀው ሁኔታ በዚች ፎቶ ይሄ ልጅ ህይወቱ ይለወጣል ማለት ነው። ስለዚህ ከሱም አልፎ ለቤተሰቦቹ ማለት ነው። እንደተናገረው የእህቶቹን የወንድሞቹን እግር እያጠበ እናቱን እያገዘ አያችሁ። በእናት የተመረቀ ሰው እንደዚህ ነው። ስለዚህ ፈጣሪ ባደረገው ነገር እግዚአብሔር አምላክ ለሱ ባደረገው ነገር እኛ ደስ ሊለን ነው የሚገባው እንጂ ምክንያት መደርደር አያስፈልገንም። ይሄ ለምን እንዲሆነ፣ አይ ውይ ይሄ መሆን የለበትም እኮ ይሄ ለምን እንዲሆነ፣ እንደዛ ማለት የለብንም። የሆነ ሰው ህይወቱ ሲለወጥ ተመስገን ብለን እኛ ስንደሰት ያ ተራ ደግሞ የኛ ይሆናል። እግዚአብሔር ደግሞ የእኛንም ህይወት ያስተካክልልናል። በሰው ደስታ ስንደሰት ፈጣሪ አምላክ ደግሞ አይ እቺ መልካም ልብ ነው ያላት፣ አይ ይሄ ልጅ መልካም ልብ ነው ያለው፣ እኔ ልጄን ስላስደሰትኩ ደስ ስላለ ደስ ብሏታል ይላል ፈጣሪ። ስለዚህ ሰው ባደረገው ነገር እኛ ማረክ ቢያቅተን፣ እኛ ሰውን መርዳት ቢያቅተን እንኳን ሰው ባደረገው ነገር እንደዚህ ምናምን ባንል በጣም ጥሩ ነው። አንዳንድ ኮሜንት እያነበብኩ ነው። ፈጣሪ የፈቀደው ፍቃድ ስለሆነ ነው እንጂ ልጁ የሆነ ችግር ኖሮበት ሕክምና አስፈልጎት ምናምን አይደለም። በቃ ፈጣሪ ሊያነሳው ፈለገ። ፈጣሪ በቃ የሆነ ነገር ሊሰጠው ስጦታ ሊሰጠው ፈለገ። ለዛ ነው ሰውን የተጠቀመው። የሚሰጠውም ሰው እኮ እኔ ለምሳሌ 100 ብር ለአንድ ሰው ብሰጥ ያንን የሰጠኝ ፈጣሪ ነው። ያንን ያቺን 100 ብር ለራሴ ማስቀመጥ አልችልም፣ ምክንያቱም ለሰው እንድሰጥ ነው ያንን የሰጠኝ። ባልፈልግ እንኳን ግዴታ እሰጣለሁ፣ በአንድም በሌላም በዚህም ሳይድ ሆነ በዚህም ሳይድ ሆነ መስጠት አይቀርም ማለት ነው። ስለዚህ ፈጣሪ አምላክ ሁላችንም ጸሎታችን ይስማን። ፈጣሪ አምላክ በሰው ደስታ እንድንደሰት ያድርገን። እኛ በሰው ደስታ ስንደሰት እኛ እንኳን እሰይ እንኳን አገኘ እንኳን ደስ ይላል ብንል ፈጣሪ አምላክ ደግሞ ለእኛም ደግሞ የሚሰጠን ስጦታ ይኖራል። ፈጣሪ አምላክ ደግሞ የእኛንም ደስታ ያበዛዋል፣ እኛ በሰው ደስታ ስንደሰት እና በጣም ደስ ይላል። እንኳን ደስ አለ ወንድሜ። እግዚአብሔር አምላክ ጨምሮ ጨምሮ ጨማምሮ ይስጥክ፣ ለአንተም ለቤተሰቦችክም ፈጣሪ አምላክ ይጠብቅ። በርታ በርታ በርታ። ከዚህ በላይ ደግሞ መልካምነት አያችሁ፣ መልካምነት ሲኖር አንድ ቀን ይከፈላል። መልካምነት ሲኖር አንድ ቀን መከፈሉ አይቀርም፣ ይከፍለናል ፈጣሪ አምላክ ማለት ነው። ስለዚህ እንደዚህ ለምን ሆነ፣ ይሄ ልጅ ምን ስላደረገ ነው፣ ምን ስላደረገ፣ ፈጣሪ እኮ እንደዛ አይልም። ፈጣሪ ያደረገውን ያውቃል። በታቦቱ ፊት ተንበርክኮ ፈጣሪ አምላኬ ሆይ በቃ እንደዚህ ብሎ ጠይቆ ለምኖ ጸልዮ፣ ሁላችንም ለምነን ጸልየን ጸሎታችን ሲደርስ የሆነ ነገር ደስ የሚል ነገር ሲደርስን ደስ ይለናል።
ስለዚህ እንኳን ደስ አለ እግዚአብሔር አምላክ ጤናህን ይስጥ በረከትህን ይስጥ ከነ ቤተሰብ ከነ እናት መልካምነትህን በዚሁ ቀጥልበት እኛም ደግሞ ለምን ሆነ አንበል እግዚአብሔር ይመስገን ካልን ይበቃናል ለምን ሆነ ለምን እንዲሆነ ምን ስላደረገ ነው አይባልም እግዚአብሔር ባደረገው ነገር እኛ መከራከር አለብን እንዴ በጣም ነው የሚገርመው አንዳንድ ኮመንት ሳነብ በጣም ነው የገረመኝ ስለዚህ ምንም አያርግ ማንም ሰው አንድ ሰው ምንም ያላረገ ዝም ብሎ አልጋ ላይ የሚጋደም ሁላ መጥቶ እግዚአብሔር አምላክ ዛሬ በቃ ተነሳ ልጄ ንቃ ብሎ አንድ ስጦታ ቢሰጠው ምንም ችግር የለም እንኳን እንደዚህ አፈር መስሎ የእግዚአብሔር እንደ ጅም ያገለግል ይቀርና ስለዚህ ምንም ችግር የለውም ፈጣሪ ባደረገው ነገር እኛ ብዙም ግራ መገባባት የለብንም ማለት ነው ፈጣሪ አምላክ ለሁላችንም ጤናችንን ሰላማችንን ፍቅራችንን ይስጠን ለሀገራችን ለኢትዮጵያ ለህዝቦች ሁሉ ሰላምና ፍቅር ለሁላችንም ይስጠን ለሱ እንደዚህ የደረሰለት ደግሞ ፈጣሪ በኢትዮጵያ ውስጥ ለተቸገሩት ለታመሙት ለሁሉም ደግሞ በስበብ ባስባቡ ፈጣሪ ድረስላቸው ከጭንቀት ከስቃይ ከችግር ፈጣሪ ያውጣቸው የተራቡትም ይጥገቡ የታመሙትም ፈጣሪ ይፈውሳቸው የሞቱትንም ፈጣሪ አምላክ ነፍሳቸውን በአጸደ ገነት ያኖርልኝ ይያልኩኝ ለዛሬው መልእክቴ ይሄ ነበር ሰላሙኑ ቻው